እዚህ ቪዲዮ ላይ የምናየው ዲፈረንስ ቢትዊን ቦይሊንግ ኤንድ ኢቫፖሬሽን ወይም ደግሞ በማፍላትና በማትነን ወይም በፍሌትና በትነት መካከል ምን አይነት ልዩነት አለ የሚሉትን በደንብ የምናይበት ቪዲዮ ነው የሚሆነው ምክንያቱም ብዙ ጊዜ እነዚህ ነገሮች ወደ አንድ አይነት ስቴት የመቀየሪያ ያ ማለት ሁለቱም ከልኩድ ወደ ጋዝ ወይም ደግሞ ወደ ትነት የመቀየሪያ ፕሮሰሶች ወይም ደግሞ ሂደቶች ስለሆኑ ብዙ ጊዜ ግራ የሚያጋቡ ነገሮች ናቸው የሚሆኑት ስለዚህ እነዚህ ልዩነታቸው ምንድን ነው የሚለውን እናያለን በመጀመሪያ አንድነታቸው ሁለቱም ለምሳሌ ውሃን ብታፈሉት ወይም ደግሞ እንዲተን የሆነ ሰርፌሱን ከፍታችሁ ብትተውት ሁለቱም ወደ ጋዝነት ይቀየራሉ ማለት ነው ስለዚህ ዋና ልዩነታቸው ምንድን ነው የሚለውን በደንብ እናያለን ማለት ነው የመጀመሪያው ቦይሊንግ ጋር ምንድን ነው የሚለን ሃፕንስ አት ቦይሊንግ ፖይንት ወይም ደግሞ የመፍያ ነጥቡ ላይ ብቻ የሚፈጠር ነው የመፍያ ነጥቡ ደግሞ ስንት ነው ቦይሊንግ ፖንት ኦፍ ስንት ነው የሚፈለው መቶ ዲግሪ ሴንቲግሬድ ላይ ብቻ ነው የሚፈጠረው ማለት ነው በዚህኛው ጊዜስ ደግሞ ሰዓት ኒ ቴምፕሬቸር አያችሁት የትኛውም ቴምፕሬቸር ላይ ኢቫፖሬሽን ወይም ትነት ከሆነ በየትኛውም ቴምፕሬቸር ላይ ምን ሊሆን ይችላል ማለት ነው ወደ ጋዝነት ሊቀየር ይችላል ማለት ነው ፈሳሹ ሌላኛውስ ምንድነው የሚለን እዚህ ጋር ከዚህ በተጨማሪ አሁን ሃፕንስ ሱርአውት ደሊኩድ ቦዲ ነው የሚለን ፍሌት ላይ በደንብ ዩታ ማፍላት ላይ ማፍላት ወደ ጋዝነት በሚቀየርበት ሰአት ወይምግሞ ፍሌት የምንለው ፖይንት የሚፈጠረው ሙሉ የውሃው ክፍል ላይ ነው ከታች ጀምሮ ላይ ድረስ ያለው የውሃ ክፍል ላይ ሊፈጠር የሚችል ነው ማለትነው ል ከታች ከኦብጀክቱ ከተያዘበት ደግሞ ከዲስቱ የመጨረሻ ሰርፌስ ጀምሮ ላይ ድረስ ያለው ሲስተም በሙሉ ምንሆና ማለት ነው ቦይሊንግ ይፈጥራል ወይም ደግሞ ፍላትነት ይቀየራል ማለት ነው ሌላኛውስ ምን ይለናል ኢቫፖሬሽን ላይ ግን ምንድነው የሚለን ሃፕነስ ኦን ዘ ሰርፌስ ኦፍ ቦዲ እያለን ያለው የሚፈጠረው ምኑ ላይ ብቻ ነው የውሃው የመጀመሪያ ሰርፌስ ከላይ ያለው ሰርፌስ ላይ ብቻ ነው ትነቱ የተፈጠረ የተፈጠረ የሚሄደው ነው የሚለው ከዚህ በተጨማሪ ደግሞ ምን ይለና ማለት ነው ሃዝኖ ኖ ኩሊንግ ኢፌክት ይለናል ለቦይሊንግ ጊዜ በቦይሊንግ ጊዜ ምንም አይነት የማቀዝቀዝ ተጽኖ የለውም አየሩ በሚወጣበት ጊዜ ምንድ ነው የሚሆነው ማለት ነው በሚወጣበት ጊዜ እንደውም የሙቀት አይነት ስሜት ነው ያለ የማቀዝቀዝ አይነት ስሜት የለውም ኢቫፖሬሽን ከሆነስ ምንድ ነው የሚለ ሃዝ ኤኩሊንግ ኦን ን ቦዲ ነው የሚለ ስለዚህ አካሉ ላይ ወይም ያ ኦብጀክት ላይ የነበረው ኦብጀክት ላይ የማቀዝቀዝ አይነት ስሜት ይሰማል ያንን ኦብጀክት ወይም ደግሞ ትነት በሚፈጠርበት ጊዜ ምክንያቱም በትንሽ በዝቅተኛ ቴምፕሬቸርም ሊፈጠር ስለሚችል ማለት ነው አራተኛው ልዩነታቸው ደግሞ እዚጋ በደንብ ማየት ያለብን ነገር ምንድነው የሚለን does not depend on wind ስለዚህ በንፋስና ኦብጀክቱ በሚኖረው ሰርፌስ ኤሪያ ምንም አይነት ኢፌክት አይኖርበትም ይለናል ቦይሊንግ ጊዜ ኢቫፖሬሽን ጊዜስ ሰርፌስ ይለናል ላይ ከሆነ ግን ያንን ኦብጀክት ሰርፌሱ እየሰፋ በሄደ ቁጥር ኢቫፖሬት የማድረግ ቴንደንሲ እየጨመረ ይሄዳል አሁን ይህንን በደንብ አንርሳን ካደረጋችኋቸው ሁለቱም ፒክቸሮች ተመልክቷቸው የመጀመሪያው ድስት ነው ሁለተኛው ጋር ግን ልብስ ነው አደለም ይታየን ልብስ ለምሳሌ እንግዲህ እንደምታውቁት ይታጠባል በሚታጠብበት ጊዜ ምን ይይዛል እርጥበት አለው አደለም ስለዚህ ውሃ ይዟ ማለት ነው ውሃ ይዞ ነበረ ነገር ግን ስታሰጡት ወይም ደግሞ እንደዚህ አደርጋቸው በምታስቀምጡበት ጊዜ ምን ይሆናል ማለት ነው እየደረቀ ይሄዳል ለምን ነው ሊደርቅ የቻለው ምክንያቱም አሁን ምን ብለናል ከዚህ በፊት ውሃ ልኩድ ወደ ጋዝ የሚቀየረው ወደ አየርነት የሚቀየረው ምን ሲሆን ነው ብለናል 100 ዲግሪ ሴንቲግሬድ ላይ ሲደርስ ነው ነገር ግን ይሄ እንደምታዩት አየሩ እኛ የምንኖርበት አየር አብዛኛውን ጊዜ የምታውቁት ከሆነ ሀ እስከ 30 ነው የሚሆነው ወይንም በጣም ከፍተኛ ሙቀት አለባቸው ቢያው አካባቢዎቹም በመታቸው ጊዜ እስከ 45 ቢሆን ነው ያ አካባቢ ነገር ግን ውሃው ወደ ምን ተቀይሮ ማለት ወደ አየርነት ወደ ተቀይሮ ልብሱ ይደርቃል ውሃው ሙሉ በሙሉ ከኦብጀክቱ ይወገዳል ማለት ነው ስለዚህ ያ እንዴት ሊሆን ቻለ? ስለዚህ ይሄ ሊሆንበት የቻለበት ምክንያት በኢቫፖሬሽን ቴክኒክ ነው ኢቫፖሬሽን ምክንያት የትኛውም ቴምፕሬቸር ላይ ይፈጠራል ብለናል አይደለ የትኛውም ቴምፕሬቸር ላይ ውሃ ወደ ምን ሊቀየር ይችላል ወደ ጋዝ ሊቀየር ይችላል ወይም ደግሞ ትነት ሊፈጥር ይችላል ማለት ነው ስለዚህ በኢቫፖሬሽን ወይም በትነት አማካኝነት ነው እዚህ ልብስ ላይ የነበረ ውሃ በሙሉ ወደ ምን ሄዶ ማለት ነው ወደ አየር ላይ ተረጭቶ ወይም ወደ አየር ላይ ሄዶ ልብሱ ምንም ይሆነው መድረቅ የሚችለው? ስለዚህ ይሄ በሚሆንበት ጊዜ ልብስን ለምሳሌ እንደዚህ አድርጋችሁ የምታሰጡት ለምንድን ነው ለምሳሌ ጥቅልል አድርጋችሁ ብታስቀምጡት ይደርቃል እንዴት ቶሎ አይደርቅም አይደለም ስለዚህ ልብሱን የምንዘረጋበት ወይም እንደዚህ ተተርትሮ የሚተቀመጠበት ትልቁ ምክንያት ምን እንዲሆን ነው ማለት ነው ሰፊ ቦታ እንዲኖረው ነው ምክንያቱም ሰፊ ቦታ በኖረው ቁጥር ኢቫፖሬት የሚያደርግበት ኤሪያ ወይም ይሄ ስፋቱ እየጨመረ በሄደበት ቁጥር ሁሉም ሰርፌስ ላይ ውሃው ምን ያረጋ ማለት ነው ኢቫፖሬት ያረጋል ጠቅልላችሁ ካስቀመጣችሁትስ ምን ሆነ እንደተጨመቀ ከተቀመጠስ ምን ይሆናል ማለት ነው ውስጥ ላይ ያለው ውሃ መትነን አይችልም ማለት ነው እንዳለ ይቀመጣ ማለት ነው ምክንያቱም ሰርፌስ ይፈልጋል ሰፋ ያለ ቦታ ይፈልጋል ማለት ነው ለመተናን ስለዚህ እንደዚህ በምትዘረጉበት ጊዜ ስፋት ስለሚያገኝ በደም እየተነነ እየተነነ ይሄዳል ማለት ነው ሌላኛው ደግሞ ምን ይሆናል ማለት ነው ሞቃታማ ቦታ ላይ አሁን እዚህ ጋር መረዳት ያለባችሁ ሞቃታማ ቦታ ስንል ከመቶ 100 ዲግሪ ሴንቲግሬድ በታች ያለው ማለት ነው ግልጽ ነው አይደለ ስለዚህ ሞቃታማ ቦታ ላይ ስታስቀምጡት ለምሳሌ አሁን ጥላ ውስጥ ማስጣትና ልብስን ፀሐይ ላይ ማስጣት የተለያየ ነው ፀሐይ ላይ ስታሰጡት ቶሎ ይደርቃል አይደል ስለዚህ ሞቃታማ ቦታ ላይ በመሆኑ ምክንያት ምን ይሆናል ማለት ነው በቶሎ ልብሱ እንዲደርቅ ያ ማለት ልብሱ ላይ የነበረው ውሃ ወደ ትነትነት ቶሎ እንዲቀየር ያደርገዋል ማለት ነው ሌላው ደግሞ ምንድነው የሚለን እዚህ ጋር የሆነ ቦታ ላይ ከተደረገ ምን ይሆናል ይለናል ትነቱ በከፈኛ ሁኔታ እየፈጠነ ስለሚሄድ አካሉ ቶሎ ይደርቃል ነው የሚለን ንፋሳማ ቦታ ማስቀመጣችን በራሱ የራሱ የሆነ ኢፌክት ይኖረዋል ነው የሚላል አሁን ይህንን ቤታችሁ ማረጋገጥ ትችላላችሁ ለምሳሌ ፀጉራችሁን ከታጠባችሁ በኋላ በማርገብገቢያ ይዛችሁ ወይም ደግሞ በደብተር ሊሆን ይችላል በሌላ ወረቀት ነገር ሊሆን ይችላል ፀጉራችሁን በደንብ በምታርገበግቡበት ጊዜ ያ ማለት አየር በምትሰጡበት ጊዜ ፀጉራችሁ ቶሎ እየደረቀ ይሄዳል ስለዚህ ንፋስ ካለ ምን ይሆናል ማለት ነው ትነቱ እየተፋጠነ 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 ይሄዳል ነው የሚለን ግልጽ ነ ስለዚህ ትነት የሚፋጠንባቸው ነገሮች በዋናነት እነዚህ ናቸው አንደኛው ሞቃታማ ቦታ ላይ ሲቀመጥ ሁለተኛው ደግሞ ንፋሳማ ቦታ ላይ ሲቀመጥ ሶስተኛው ደግሞ ሰርፌሱ ያ የቀዘቀዘው ሰርፌስ ሰፋ ብሎ በሚቀመጥበት ጊዜ ትነቱ እየተፋጠነ መሄድ ይችላል ነው ወደ ቦይሊንግ ስንመለስስ ቦይሊንግ ጋር ሲመጣ ምን ይላል ዳዝ ኖት ዲፔንድ ኦን ሰርፌስ ኤሪያ አይደለም በሰርፌስ ኤሪያውና በንፋሱ በዙሪያውን ባለው ንፋስ ምክንያት ሊፈጠር የሚችል ነገር አይደለም ምክንያቱም ቦይሊንግ ዶንቲንግ የሚያደርገው ነው ማለት ነው መቶ ዲግሪ ሴንቲግሬድ እስከሚሞላለት ድረስ ስለሚጠብቅ በእንደዚህ አይነት ሲችዌሽኖች ምን አይሆንም ማለት ነው አይወሰንም ማለት ነው ስለዚህ አሁን ስለ ውሃን ነው ወስደን እንደ ምሳሌ እየሰራን ያለ ነው የተለያዩ ሊኩዊድ ሲሆኑ የተለያየ አይነት ነገር ሊኖራቸው ይችላል ነገር ግን አሁን የውሃ ነው ለምሳሌ የመፍያ ነጥብ ብለን ስንሰራ ለምሳሌ ስለውሃ ካወራን መቶ ዲግሪ ነው የሚሆነው ፖይንቱ ሌሎች ሲሆኑ ግን የተለያየ አይነት ነገር ሊሆን ስለሚችል ለተለያዩ ሊኩዊዶች የተለያዩ አይነት ፕሮፐርቲ ነው የሚኖራቸው ነገር ግን ይሄ ቦይሊንግ ኤንድ የምንላቸው ነገሮች ሜን ኮንሰፕታቸው ወይም ዲፈረንሳቸው እነዚህ ነገሮች ላይ የተወሰነ ነው የሚሆነው ስለዚህ በደንብ አንደርሳን ማድረግ ያለባችሁ ነገር እነዚህ ነገሮች በምንሰራበት ጊዜ ምን ምን አይነት ነገሮችን ታሳቢ ማድረግ አለብን ኤቫፖሬሽን በየትኛው ቴምፕሬቸር ላይ ይፈጠራል ካለን በየትኛውም ቴምፕሬቸር ሊፈጠር ይችላል ቦይሊንግ ከሆነ ግን የመፍያ ነጥብ ወይ ደግሞ ቦይሊንግ ፖይንት ቴምፕሬቸር ላይ ውሃ ከሆነ መቶ ዲግሪ ሴንቲግሬድ ላይ ብቻ ነው ሊፈጠር የሚችለው ውሃ ግን በየትኛውም ሁኔታ ሊተን ይችላል ማለት ነው ስለዚህ እነዚህ ነገሮች በደንብ ታሳቢ ያደርጋችሁ ማየት መቻል አለባችሁ ከእነዚህ ደግሞ በተጨማሪ ምን ይለና ማለት ነው አምስተኛ ዲፈረንስ ማውጣት እንችላል አምስተኛ ዲፈረንሳቸው ነው የሚለን ቦይሊንግ ምን ይለናል ኤትፎርምስ በብል ይለናል አይደለም በምታፈሉበት ጊዜ ውሃው ምን ያደርጋል? የመፍለቅለቅ አይነት ስሜት ውስጥ ላይ በብል የመፍጠር ነገር አለው አይደለም። በብል የምንላቸውን ስሜቶች ልክ እንደዚህ አይነት ነገሮችን በብል የመፍጠር ቴንደንሲ አለው አይደለም ስለዚህ ውሃ ሲፈላ እንደዚህ እንደዚህ አይነት ነገሮች ይወጣሉ ማለት ነው እነዚህ በብል ሲኖር ነው ማለት ነው። በኢቫፖሬሽን ኬዝስ ኢቫፖሬሽን ላይ ምን አይኖርም ማለት ነው እንደዚህ አይነት በብሎች አይፈጠሩም እንደዚህ አይነት ነገር አይኖር እንደውም ምን አታረጉትም ማለት ነው አታስተውሉትም ኢቭን ትነቱ በሚሄድበት ሰዓት አታስተውሉትም ያው ሰርፌሱ እየደረቀ እየደረቀ መምጣቱን ነው እንጂ የምታዩት ትነቱ በሚኖርበት ሰዓት አታዩትም ቦይሊንግ ጋር ግን በደንብ ታዩታላችሁ ልክ ውሃው መፍላት ሲጀምር ምን መሆን ይችላል ማለት ነው ውስጥ ላይ የመፍለቅለቅ ወይም ደግሞ እንቅስቃሴው የመፍጠን አይነት ነገር ቴንደንሲም ስለምታዩ ውስጥ ላይ የሚፈጠሩ በብሎችን እያያችሁ ቦይሊንግ እንደተፈጠረ መረዳት ትችላላችሁ ማለት ነው ስለዚህ በዋናነት ስለ ቦይሊንግ እና ስለ ኢቫፖሬሽን ያየንበት ቪዲዮ ይህንን ይመስላል ስለዚህ ከዚህ በኋላ ግራ ልትጋቡም አይገባም በሁለቱ መካከል ያሉትንም ልዩነቶች በደንብ አንደርስታንድ ማድረግ ይኖርባቸዋል ማለት ነው ስለዚህ ቦይሊንግ ጋር ቦይሊንግ የሚፈጠረው አተ ቦይሊንግ ፖይንት መሆኑን የመፊያ ነጥብ ላይ ብቻ እንደሚፈጠር ኢቫፖሬሽን ግን የትኛውም ቴምፕሬቸር ላይ ሊፈጠር እንደሚችል አይተናል ሌላኛው ደግሞ ቦይሊንግ ስሩአውት ሊኩድ ወይም ደግሞ ፈሳሹ ሁሉም የፈሳሹ ክፍል ነው የሚንቀሳቀሰው ሁሉም የውሃው ክፍል ላይ ሊፈጠር የሚችል ነገር ነው በኢቫፖሬሽን ጊዜ ግን ኢቫፖሬት የሚያደርገው የውሃው የመጀመሪያው ሰርፌስ ላይ ከላይ ያለው ሰርፌስ ላይ ብቻ እንደሚፈጠር አይተናል ሌላኛው ደግሞ ቦይሊንግ የማቀዝቀዝ ኢፌክት የለውም ኢቫፖሬሽንን ካያችሁት ግን ኢቫፖሬሽን የማቀዝቀዝ ስሜት ይፈጥራል ለምሳሌ ፀጉራችሁን ከታጠባችው በኋላ ብታርገበግቡት በሆነ ኦብጀክት ፀጉራችሁ ላይ ብታርገበግቡት ራሳችሁ ላይ የሆነ ስሜት ይሰማችኋል የማቀዝቀዝ አይነት ስሜት ይሰማችኋል ስለዚህ ኢቫፖሬሽን በሚሆንበት ጊዜ የመቀዝቀዝ ስሜት ወይም የመቀዝቀዝ ተጽዕኖ አለው ወይም ያንን ነገር ፊልት አረጋላችሁ የሚለውን አይተናል ሌላኛው ደግሞ ነው የሚለው ቦይሊንግ ጋር ዳዝኖት ዲፔንድ ኦን ዊንድ ን ሰርፌስ ኤሪያ ይለናል ስለዚህ ቦይሊንግ በሰርፌስ ኤሪያ ወይም በዊንድ ዲፔንድ አይሆንም ኢቫፖሬሽን ግን ሰርፌስ ኤሪያው ሲጨምር ሙቀት ሲጨምርለት ንፋሳማ ሁኔታው እየጨምረ ሲመጣ እየተፋጠነ እንደሚሄድ አይተናል ሌላኛው ደግሞ ቦይሊንግ በብል ፎርም ማድረግ ይችላል ይህኛው ግን በብል ፎርም ማድረግ አይችልም ብለን ልዩነታቸውን እንደዚህ አድርገን አይተናል ማለት ነው ስለዚህ በቦሊንግና በኢፖሬሽን መካከል የነበረው ዲፈረንስ ይሄንን ይመስላል ስለዚህ ሰላም ቆዩ